ቶ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ ፍታ ቤተሰቦች ከአንድ ወደእናንተ የሚደርሰው የአንድ ፍታ ኢንሳይት ዝግጅታችን ነወተ ጀምሯል አማኑኤል መንግስቱና ዘርባቤል አለማየው ፕሮግራሙን የምናቀርብ ነው የሚሆነው የዛሬው ትኩረታችን የአማራ ክልል ይሆናል እንደተለመደው እስከ ዝግጅታችን ፍጻሜ ድረስ አብራችሁን ዘለቁ ማን እንኳን አደረሰ እንኳን ደረመጣ አብሮ አደረሰ ለመላው ክርስትና እምነት ተከታዮችም እንኳን ለመስቀል ባህል አደረሳቸው ቤተሰቦች የክርስትና እምነት ተከታዮች እንኳን ለመስቀልና ና ለደመራባል በሰላም አደረሳችሁ በዚህ ዛሬ እንግዲህ አንድ ኢንሳይት ዝግጅታችን ትኩረቱን የሚያደርገው በሰሜኑ የሀገሪቱ ክፍል ስላሉ ፖለቲካዊ ውጥረቶች ነው በተለይም ደግሞ የአማራ ክልል ሰሞኑን ጠንካራ ያሉ ውጊያዎች ባለፉት ሁለት ሳምንታት አገር ሽቷል በተለይ በጎንደር ሰፊ አካባቢዎች ላይ እንደዚሁም ደግሞ በጎጃም አንዳንድ አካባቢዎችም እንደዚሁ ውጊያዎች እንዳሉ መረጃዎች እየወጡ ነው በዚህ መሀል እንግዲህ የድርድር ጉዳይ እየተሰማ ነው የሚገኘው በተለይ መንግስትና ፋኑን ለማቀራረብ የተቋቋመው የክልሉ የሰላም ኮሚቴ ሰሞኑን የፋኑ መሪዎችን አግኝቼ አንዳንድ መሪዎችን አግኝቼ ይሁንታቸውን አሁንታዊ ምላሹም ሰጥተውኛል የሚል ነገር አንስቷል በቅርቡም አንድ ከፋኖ የሚጠበቅ ከበድ ያለ መግለጫ እንዳለ ጠቅሷል አንዳንድ የመረጃ ምንጮች ደግሞ አንዳንድ የፋኖ አመራሮች በስም አልተገለጹም ወደ ድርድር ከመንግስት ጋር ለመደራደር እየተጓዙ ነው የሚል መረጃዎችን እያሰራጩ ነው የሚገኘው ኢትዮጵያ ሰብዊ ኮሚሽን ደግሞ አስቸኳይ የተኩስ አቁም እንዲደረግ ጥያቄውን አቅርቧል በተለይም ሁለቱም ተፋላሚ ኃይሎች ንጹሐ ላይ እያደረሱት ያለው ጥቃት መባባሱን ተከትሎ ነው አስቸኳይ የተኩስ አቁም ይደረግ ያለው እንደዚሁም ደግሞ ወደ ትግራይ ሄደን ደብረ ጽዮን ጀነራሉ ሊበቀሉኝ አሰፍስፏል ቂም ሊወጡ ነው እያሉ ይገኛሉ እንግዲህ በ1993 ላይ የሆነው ነገር ደብረ ጀነራል ጻድቃ እንዳስቆጣቸው ይታመናል ያን ድርጊት እንግዲህ ጀነራሉ ሊበቀሉ ነው የሚል መረጃ ከትግራይ በኩል እየተሰማን ሁለቱን ጉዳዮች እንቃኛችኋለን የሰላም ኮሚቴውን መግለጫ አንዱ ያንተን ሀሳብ አስቀድሜ ና በፋኑ በኩል እየተነሱ ያሉ ጉዳዮችም አሉ የሰላም ኮሚቴ ሆነ ማብራሪያ ዴት አየው የሰብሳቢው አመሰግናለሁ ዘሩ እንግዲህ የሰላም ካውንስሉ ሰብሳቢው አቶ ያየራድ አማራ ማስ ሚዲያ ላይ እንግዲህ የተሰጠን አላፍነትን ሆነች መስመር አስይዘናል የሚል አይነት ሽታ ያለው ነገር ነው የተናገሩት እሳቸው የተናገሩትን ነገር ከማንሳታችን በፊትና ከማን የሆነ የተስፋ የተሰጣቸው የሚለውን ነገር ከመፈለጋችን በፊት ለትንተናችን ያበጀው ዘንድ አንድ ነገር እስቲ መጀመሪያ ላይ እንግዲህ የሰላም ካውንስሉ እስካሁን ድረስ በህዝብ ግኝቱ በኩል አንድ የሚያነሳው ነገር አለ ማን በተለይ በፋኖች አካባቢ ላይ አመኔታ አላገኘውም የመንግስት ተለጣፊ ተደርጌ ተወስጃለው አንዳንዶቹ ሊያናግሩንም ፍቃደኛ አይደሉም በዛው ልክ ደግሞ በየቀበሌ ደረጃ በየወረዳ ደረጃ የተዋቀሩ የሰላም ካውንስሎችንም ፋኖች ይዞ ሲያናዟቸውን ቪዲዮዎችን አይተናል ይሄ እንደ መነሻ አርግ ያስቀምጠ ይሄ ባለበት ሁኔታ እንግዲህ አቶ ያየራድ የተለያዩ የፋኖ አደረጃጀቶችን አናግረናል አንዳንዶቹ ችግሩ በድርድርና በሰላም እንዲፈታ ፍላጎት አላቸው እንዳውም አንድ ድርጅት መስርቶ አንድ አሰባሳቢ ድርጅት መስርቶ መሪም አውቶ ከዛ መግለጫ ለመስጠት ድርድሩን በተመለከተ መግለጫ ለመስጠት ፍቃደኛ ሆነዋል የሚል ነገር ነው ያስቀመጡት አሁን እንግዲህ ውልም ወለ የሚሆንበት ምክን ማለት መጀመሪያ እስካሁን ድረስ ስነግሩ የነበረው ነገር ፋኖች አካባቢ የመንግስት ተላላኪ ተደርገን ተወስደናል በኋላ እናነሳለን ከየትኛው ክፍ ፋኖ አካባቢ በእርግጠኝነት እነዚህ ሰዎች የነፃ ሰዎች አይደሉም የሚለውን ነገር ክስም ስነሳ ስለነበረ ማለት ነው ስለዚህ በአብዛኛው ቦታዎች ላይ ስራ መስራት አልቻልኩም ስሎ ስናገር ነበር አሁን በዚች አንድ ሳምንት ውስጥ ወይ ደግሞ ሶስት ቀን አራት ቀን አምስት ቀን ውስጥ ምን አዲስ ነገር ተፈጥሮ ሆኖ ፋኖችን አግኝተናል አነጋግረናል ለድርድርም ዝግጅ የሆኑ አሉ በቅርብ ቀን መግለጫ የሚሰጥ ያሉት ነገር ማለት ነው ይሄን አንድ ነጥብ አርግ ይወሰዶ ይሄ እንዳለውንና እስቲ እንዳው የተባለ ነገር እውነት ይሁንና ለድርድር ዝግጅ የሆኑት ለመደራደር ፍቃደኛ የሆኑት አንድ ጥላስር ተሰብስቦ አንድ ድርጅት መስርቶ መግለጫ እንሰጣለን ብሎ ቃል የገቡት ማን ናቸው የትኞቹ ፋኖች ናቸው የሚለውን ነገር እናንሳ ከዛ በኋላ ነው ውጤቱ ምን ሊሆን የሚችለው የሚለውን ነገር እናነሳል እንግዲህ በጣም በሚገርም ሁኔታ የራድ የተናገሩ ነገር በደንብ ው ምንድን ያሉት ወደ አንድ ድርጅት ተሰባስቦ በአንድ አማራዊ የፋኖ ድርጅት መስርቶ መግለጫ ይሰጣሉ ነው ያሉት አረጋግጠውልናል ብለዋል አረጋግጠውልናል አሁን ይሄ ከዚህ ቃል የምታወቁ የምትረዳው ከዚህ በፊት አንድ አማራ ድርጅት ወይ አንድ የፋኖ ድርጅት መስርተናል የሚሉትን አካሎች እንዳልሆኔ ነው ማለት ነው ገና ፎርሚድ የሚሆን ነገር ነው ማለት ነው ስለዚህ በንደ አቶ ስኬንደር የሚመራው ከዚህ የተለያዩ ፋኖ አደራጃ ከጎጃም ከጎንደር ከወሎ ከሸዋ ብሎ የሆነ የጋራ ቤት መስርተናል አቶ ስኬንደርን ደግሞ የፋኖ መሪው እንትኑ መሪ አርገ መርጠናል የሚል ሰምተናል አሁን አቶ አየራት ግን እየተናገሩ ያሉት ገና የሚመሰረት ድርጅት ነው ማለት ነው ስለዚህ አሁን ከስኬንደር ጋራ ስታገናኙ አይደለም ማለት ነው ተደራዳሪው ማለት ነው ለምን ኦሬዲ እነሱ ድርጅት መስርቷል መሪ መርጧል ማለት ነው ይሄኛው ግን ይደራደራሉ ብሎ ቃል የገባላቸው ድርጅትም አልመረጠም መሪም አልመረጠም ማለት ነው ይሄ ስለዚህ እነስኬንደር በዚህ ድርድርን በተመለከተ ለካውንስሉ ቃል የገቡት ወይ ደግሞ በካውንስሉ አመቻችነት ከመንግስት ጋር ለመደራደር የተዘጋጁ እነስ አለመሆናቸውን እንረዳለን ማለት ነው ሁለተኛውን ስ ይናሳል ሁለተኛው እንግዲህ ጎጃም አካባቢ የተሻለ እንቅስቃሴ የሚያደረገ የነ አማራ ፋኖ በጎጃም የነ ዘመኔ ካሴ ፋኖ ነው ማለት ነው የነ ዘመኔ ካሴ ፋኖ ነው ከዚህ በፊት በፖለቲካል ዲፓርትመንቱ ኃላፊ በኩል ምንድን ያለው ድርድር የሚባል ዘመን የራሱ ያለ መንግስታዊ ስልጣኑን የሚያስረክቡ ከሆነ እሱን ድርድር ብለን ልንወስዶ እንችላለን ከዛ መለስ ግን በምንም ሁኔታ ድርድር የሚባል ነገር የለም የምንደራደረውም ደግሞ በብልጽግና ፓርቲ መቃብር ላይ ከህዝቦች ጋር ነው የምንደራደረው እንጂ ከፖለቲካ ኃይል ጋር የምንደራደር ነገር የለም የሚል ሀሳብ አቅርቧል ና አቶ የአየራድን ድርጅትን ደሞ የሰላም ካውንስሉን በተመለከተ ደግሞ ምን ብለዋል የፖለቲካ ላፊው አቶ አስረስ እነዚህ ሰዎች ነፃና ገለልተኛ ሰዎች አይደሉም ነፃና ገለልተኛ ያልሆኑ ሰዎች ደግሞ ነፃና ገለልተኛ ውይይት ይመሰርታሉ ብለን አናምንም ስለዚህ ሰላም ካውንስሉ የሚያመጣው ማንኛውም ነገሮች የመንግስት ሀሳብ ነው እንጂ በራሱ ጊዜ መብት አፈላላጊ አይደለም ስለዚህ ከሰላም ካውንስል ጋር የሚናውረው ነገር የለም ብሎ ዘግተዋል ስለዚህ ለአቶ ያየራድ ቃለ ገቦ የነ ዘመነ ቡዲንም አለመሆኑን ትረዳለ ማለት ነው በሶስተኛ ደረጃ አንድ የሆነ አደረጃጀት አለ ባይዘ ዋናእነሱም ቢሆን እኮ እነ ዘመነ ካሲም ቢሆን ከዚህ ቀደም ከብድ ጋር እንደራደር ማራ ነው የምንደራደረው ቢሉም በመረ ደረጃ ግን ድርድር እንቀበላለን ሲሉ እንሰማቸዋለን በተለይ አስራ ሲናገር ራሱ ዘመነ ካሲም ሲናገር እኮ እንደዛ ብለን እንሰማቸዋል እና ሙሉ በሙሉ ግን ከእነሱ ጋር የሚደረገው ድርድር ራሱ እንዳልተዘጋ ለድርድር በሮችን እንዳልዘጉ እኮ ነው በሁለትም በተደጋጋሚ ስናገሩ ነበረው የሰማ ነው ነገር ድርድር የሚባሉ ከህዝብ ጋር ነው እንጂ ከድርጅት ጋር ከብልጽግና ሀይል ጋር አ ምን ይደራደር ምስሉ ስናገሩ ሰምቶ ይላል ይሄ አንድ ጊዜ አይደለም ሶስት አራት አምስት ጊዜ እርስ በርስ የሚጠረስ ነገርም ነው የሚናገሩት አንተ ያልከውንም ንግግር ከዚህ ቀደም በተደጋጋሚ ሰምችዋል አንተም ጠቀስኳለ ከዚህ ቀደም የተናገረው ከእብድ ጋር አንደራደርም ኦር አራት ኪሎን ካልሰጡን ኦር ስልሳን ካልሰጡን በስተቀር አንደራደርም የሚል ነገር ያነሳሉ በዛው በታቸው ደግሞ እንደራደራለን በመረ ደረጃ ድርድር እንቀበላለን ሲሉ ይደመጣል ና በእነሱም በኩል የጠራ ነገር የለም ነው አይ በተደጋጋሚ እንግዲህ ምንድን ነው መስለ አንድ ድርጅት መሪ የምናገረው የድርጅቱ አቋም ተደርጎ ነው የሚወሰዱ በተደጋጋሚ ዘመነ የምናገረው ድርድር የሚባል ነገር ስልጣኑን የሚያስረክቡን ከሆነ እሱን ድርድር ብለ የምንጠራ ከሆነ እሱን ልናደረግ እንችላለን የጠራ ነገር አልያዙም የሚለው ነገር አያስኪልም እንደዛ አይመስለኝ በተደጋጋሚ ሲሬስ ነገር ነው የምናገሩት አንደኛ ድርድሩን ከህዝብ ጋር ነው የሚለውን ነገር ቀላል ቃል አይደለም ድርድሩ ከህዝብ ጋር ነው ማለት ማንኛውም ፖለቲካ ሀይል ጋር አልደራደርም የሚለው ነገር ነው በተለይ ከተቃራኒ ሆነ የምትዋጋው ኃይል ጋር ማለት እሱን አሸንፋሉ እንጂ በድርድር የምፈታው ችግር የለኝም ብሎ በርተዘጋ ነገር መሆኑን ያሳያል ሁለተኛ ነገር አደራዳሪ የሰላም ካውንስሉንም ታርጌት ፉ በደንብ አድርጎ ይሄ ተቀባይነት የሌለው ነው የሚለውን ነገር አርጊ ያደረጉት እነዚህ ቡዲኖች ናቸው የሚገርሚ ነገር ማለት የነስኬንደር ቡዲን ብዙም የተናገሩ አይመስለኝ በዚህ በሰላም ካውንስል ጉዳይእነዚህኛዎቹ ግን ወጥቶ በተደጋጋሚ እነዚህ የሰላም ካውንስል ውስጥ ያሉ ሰዎች ራሳቸው ነፃ ሰዎች አይደሉም ነፃና ገለልተኛ ያለው ተቋም ደግሞ ነፃና ገለልተኛ የድርድር ሁኔታ ያመቻቻል ብለን አንጠብቅም ስለዚህ ውድቅ ነው የሚለውን ነገር እኳ አርጊ አርጓልኮ እነዚህ ሰዎች እኮ ስለዚህ ከነዚህ ሰዎች እንግዲህ ወይም ታታዊ በኋላን መጣበታለ ምን ቢሆኑ የሀሳብ ልቀየር የሚችለ የሚለውን ነገር እናነሳለን ባለ ተጨባጭ ሁኔታ ግን እነዚህ ቡድንም አይደለም ማለት ነው ያወሩት በሶስተኝነት ደረጃ ያሉት እንግዲህ እንደሚታወቀ ፋኖ በተናጠል የሚንቀሳቀሱ ፋኖች አሉ በየአካባቢያቸው በተለያየ መንገድ የተቋቋሙት በእነዚህ በጠቀስ ናቸው ድርጅቶች ውስጥ ያልተጠቃለሉ አንዳንድ ቦታዎች እኮ በግለሰብም በአካባቢ ጎበዝ አለቃ ሆኖ ሰብስቦም ትግል ውስጥ የገባ ሰው አለ እንደዚሁም ደግሞ ሌላ ተጽዕኖ ፈጣሪ የሆኑ ሰዎች ባለ ሊሆን ይችላል ውጭ ሀገር ያለው ሰው ሊሆን ይችላል የተወሰኔ አካባቢ ያሉት ፋኖች አደራጅቶ የሚያንቀሳቅስም አለ አንዳንድ ጊዜ ደግሞ ጎረቤት ሀገር መንግስታትም ያደሯጇቸው ፋኖች አሉ ይባል የምንሰባለን እሱንም ትጥቅና ስንቅን ያቀብሏቸዋል የሚባል ነገርም አለ ለዚ ይ ፋኖችም አሉ በሌላ ጊዜ ደግሞ በመንግስት አመራሮች ራሱ የተደራጁ ፋኖችም አሉ ሲባል የምንሰባለን ስለዚህ አሁን እነዛኛዎቹን እንዝጋና እነዛኛዎቹን ከነዚህኛዎቹ ጋራ ቢሆንስ ወይ የሚለውን ነገር እንዲያው ትንሽ ከተባለው መግለጫ አንጻር ወደዚህ የሚያጋድል ይመስለኛል እነዚህ አሁን መሪ የላቸውም ስም የላቸውም ለምን ያኛው የሆነ የስኬንደር የሆነ ስም ሰቶታል ዘመኔ የሆነ ስም ሰቶታል አንጻራዊ ስም የሌላቸው ና ስለዚህ ድርድርም ወጥቶ ያልተናገሩት እነዚህ በተናጠል በየአካባቢ ቅድም ባልኩ መንገድ የተደራጁ ፋኖች ናቸው እነዚህ እንግዲህ ተሰብስቡ በአንድ ጥላስር የሆነ ድርጅት መስርቶ የሆነ መሪ መርጦ ለመደራደር ቃል ገብቶ ቢሆንስ አንጻራዊ ወደዚህ የሚያጋድል ነገር ይመስለኛል እኔ ይሄ ቢሆን ትግሉ ላይ ምንድን ነው የሚያመጣው አንድምታ ትግሉን ወደ ሰላማዊ ነገሮች ወደ ሰላም ይመልሳል ወይስ ወደ ባሴ ችግር ነው የሚፈጥረው ትግል ላይ ያሉትን ሰዎችን ይጎዳቸዋል ወይስ ይጠቅሟቸዋል የሚለውን ነገር ከማየታችን በፊት አንድ ነጥብ ልጨምርለትና ወደዚህኛው ሁለተኛ ላይ መጣልሃለሁ ምናልባት ይህ ቅድም ያስቀመጥኩል የነ ዘመነ የነ እስኪንደር ቡድን በምን ሁኔታ ነው ቃሉን አጥፎ ወደ ድርድር ሊመጣ የሚችለው የሚለውን ነገር ሁለት ነጥቦችን የመጀመሪያው ነጥብ ምንድ ነው እንግዲህ ችግር ውስጥ እየገቡ ነው ያሉት እርስ በርስ ማለት ነው ፖለቲካ ነው ይህ ሃይማኖት አይደለም ፖለቲካ ውስጥ ደግሞ እልህ የሚባል ነገር አለ ምናልባት አንደኛው ቡድን የአንደኛው ቡድን የበላይነት እየመጣበት ት ራሱን ለማዳን ስል ከመንግስት ጋር ኦፊሻሊ ሌላ ነገር ነገ ኮላፕስ ከመሆነ በፊት ወጥቼ ለምን ምና- የሚቻለውን ሁሉ ተቀብዬ በሚቻለው ነገር መቀጠል ለምን አልሞክርም የሚል አስቦ ቃ ቡዲን ውስጥ ገብቶ ምን አይነት መቀጠል ሊቀጥል ይችላል እሱ ነው እንግዲህ ክልል ላይ በተደጋጋሚ እንደሚነገር ባለፌ መሰለኝ ፋኖ ራሱን ድፋይን የሚያደረግበት ና የመንግስት ኃይሎች ፋኖን ድፋን የሚያደረጉበት እሱ ነው መጀመሪያ መስተካከል ያለበት ምንድን ነው የሚሉት በክልሉ መደራደር አለበት የሚል ነገር ነው የሚያነሱት በመንግስት በኩል ፋኖች ደግሞ ይህን ለምኛ ኢትዮጵያ ፖለቲካን ነው መቆጣጠር ያለብን መንግስት መሆን አለብን ነው የሚሉት አሁን መጀመሪያ ይህን ሳይረዳዱ ነው እንዴት ሆነ ወደ ድርድር ይገባል አይቴ ከሆነ ብዙ ጊዜ የአማራ ክልል ያለምን ቅድመ ሁኔታ የታደራደራሉ ላል ፋኖች ደግሞ ምንድነው የሚጠብቁ መሰለ እኛ የክልሉ ብቻ ወኪል አደለንም ፌደራል ስልጣን ነው የሚፈልጉ ሀገርቷን መምራ ነው የሚፈልጉ ብሎ ስለሚያስቡ ይህንን ሀሳብ ከፌደራል በኩል ነው ነገር ማለት ነው ሳምጠ ከሆነ ጀራል አንድ ጊዜ ምንድነው ያሉት ይሄ ኃይል ይመታል ከመመታቱ በፊት መደራደር ካለበት ይደራደር ከክልል ጋሩ አስተካከሉትና ማለት ነው አይ ይሄ ነው በመንግስት በኩል ያለው አንደርስታንዲንግ ስለፋድ ነው ማለት የሆነ ስለ አማራ ክልል ስላለው ህዝብ ስለሚታገል ሀይል ስለዚህ ችግር የለውም ማንኛውን ነገር እዛ ደረጃ ላይ ያለው መነጋገር ይችላል የሚለው ነገር ነው እንግዲህ እነዚህ ሀይሎች ወደዛኛው ሄዶ ሊደራደሩ ይችላሉ የሚል ግንዛቤ ሊኖር ይችላል አንደኛው እሱ ሁለተኛው ነገር ግን እንግዲህ የክረምቱ ዝናብ ወቅት ሲያልፍ አሁንም በጣም መጥነሰፊ ጥቃቶች ጀምሯል መንግስት ምናልባት ድሮኑም የምኑም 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 ስሊያይል ስለምችል አሁን ይህ እንቅስቃሴ መጥቶ ፖዚሽን ቼንጂን ከመፈጠሩ በፊት አሁን ባለንበት ቁመና ከተደራደርን የተሻለ ቁመና ላይ ነው ያለን የተሻ ቦታ የተሻለ ቁመና ላይ ስላለን የተሻለ የባርጌኒንግ አለን አለንና አሁን ብንደራደር ጥሩ ነው በማለት ታስቦ ቅድም ያስቀመጥናቸው ሁለቱ ቡዲኖች አንደራደር እንደራደር የሚል ሀሳብ ሊያመጡ ይችላሉ ማለት ነው ወደ አንተ ልምጣና ከዛ በኋላ ምንድን ነው እነዛኛዎቹ ሶስተኛ ሊያስቀመጥኩ ያስቀመጥኩ ቡዲኖችን ሰብስቦ ከነሱ ጋር መንግስት ቢደራደር ምንድን ነው ሊሆን የሚችለው የሚለውን ነገር አነሳሉ እስከዛ የራስ ላይ ሳብ መጀመሪያ ላይ አንድ ያነሳው ጉዳይ ነበር በተለይም የሰላም ካውንስሉ ከዚህ ቀደም በፋኖ ኃይሎች ይቀርብበት የነበረውን ቅሬታ ተናግሮ ነበር ና በዚህ አጭር ጊዜ ውስጥ ምን ተፈጥሮ ና ምን ተለውጦ ነው የፋኖ ኃይሎች ስለ ካውንስሉ ያላቸውን እይታ ቀይረው ከካውንስሉ ጋር ሊነጋገሩ የቻሉት የሚል ነገር አንስታል ባለፉት ሳምንታት እንግዲህ የሰላም ካውንስሉ ሲያደርጋቸው የነበሩ ስራዎች አሉ በተለይ ከአሜሪካ ኤምባሲ እርቪን ማሲንጋ ጋር ከኢዩ እንደዚሁ ደግሞ በፌዴራል መንግስት ደረጃ ደግሞ ከሰላም ሚኒስቴር አቶ ብናልፍ አንዱ አለም ጋር ጨምሮ ሌሎች ባለስልጣናት ጋር እንደተወያየ ተናግሯል ምናልባት ከምዕራባውያን ጋር የሰላም ካውንስሉ ያደረገው ቆይታ የፋኑ ሀይሎች ቡድኑ ገለልተኛ ነው ብለው እንዲያስቡ እድል ሰጥቶ ሊሆን የሚችልበት እድል ከፍተኛ ነው ማለት እንችላለን ሰሞኑ እንግዲህ በተለይም ይሄ አዲስ አመት ከገባ በኋላ በቅድም እንደጠቀስኩት በጎንደርና ጎጃ አካባቢዎች ላይ ጠንከር ያሉ የጥቃቶች አሉ የተኩስ ልውጦች አሉ እንደውም ወሎ አካባቢም ላይ ማን አመራር መገደሉን ተከትሎ የሱን መገደል እንበቀላለን በሚልም ወሎ አካባቢ የሚንቀሳቀሱ ቡድኖች እንደዚሁም ዘመቻ እንዳወጁ መረጃዎች ያመላክታሉ እነዚህ ነገር ስታያቸው ድርድር የሚባለው ነገር የሰላም ካውንስሉም እያወራው ያለው ነገር ይህን እየሰራው ነው ከማለት በዘለለ በክልሉ ድርድሩ ድርድር ለፕሮፓጋንዳ ፍጆታ እየዋለ ነው እንጂ በሁለቱም በኩል በተለይ አሁን ከከፈቱት መጠነ ሰፊ ጥቃት አንጻር ለድርድር ልባቸው ቀን ነው ብዬ አላስብም ሁለቱም ሀይሎች በተለይም ደግሞ አሁንም የሰላም ኮንስል ያነሳው ነገር ነበረ ከዚህ በኋላ የክልሉ መንግስትም ወንድሞቻችን በጫካ ያሉ ወንድሞቻችን ብሎ እንዲጠራ እንጂ ጽንፈኛው ቡድን ምናምን እያለ እንዳይጠራ የሚል ነገር አንስቷል በክልሉ አንዳንድ አመራሮች የአማራ ፖሊስ ኮሚሽን ሰሞኑ ያወጣ አንድ መግለጫ ላይ ጽንፈኛው ቡድን እየተመታ ነው የሚል ነገር ነው እንደዚሁ የሚያነሳው እና እነዚህ ሌቢሊንጎች ባልቆሙበት ሁኔታ ሁለቱ ቡድኖች አሁንም ለመደራደር ላቸው ብዬ አላምንም የዶን ጥቃቶች ተፈጽሟል የደፈጣ ጥቃቶች ተፈጽሟል እየተባለ ባለበት ሰዓት ይሄ ሁለቱን ሀይሎች ሊያቀራርብ ሳይሆን ይበልጥ ሊያቃቀርና ቂም ሊቋጥር የሚችል ሁኔታ ነው አንዱ ይሄ ነው አስቻይ ሁኔታ የለም በክልሉ ባለው ነባራዊ ሁኔታ አሁን ላይ ባለው ሁኔታ አንድኛው አስቻይ ሁኔታ ለመኖር ነው ሌላኛው ደግሞ የፋኑ አንድ አለመሆን በራሱ አስቻይ ሁኔታ እንዳይፈጠር አደርጓል የሚል ነገር ማንሳት ይቻላል አንተ ያነሳው ጉዳይ ላይ ያለ በተለይ የትኛው ክንፍ ነው እየተደራደረ የሚለው ነገር ላይ እኔ በተለይ ጎጃም አካባቢ እንቀሳቀሱ የነዘመነ ቡድን ለድርድር ላይ የያዘው አቃም ወይ ቡድኑ እዛው የጎጃም ፋኖ በራሱ ድርድር ላይ ለሁለት ተከፍሏል ወይ ደግሞ አሁንም በድርድር ጉዳይ ውዥንብር ውስጥ ነው የሚል እይታ ነው ያለ ምክንያቱም አንድ የሚሰጡት የአስር እና የሀያ ደቂቃ መግለጫ ላይ በራሱ እንደራደራለንም አንደራደርምም የሚል አይነት ለዛ ያለው መግለጫ ነው የሚሰጡት አሁን ለምሳሌ በቅርብ ዘመነ ካሴ ከ ሶስት አራት ሳምንት በፊት የሰጠውን መግለጫ ላይ ብናየም ከእብድ ጋር አንደራደርም አራት ኪሎን ከሰጡን ነው የምንደራደረው የሚል ነገር እያነሳ ና ወዲያው ደግሞ ግን በመረ ደረጃ ድርድር እንቀበላለን የሚል ነገር ያነሳል አንተ እንዳልከው ደግሞ ከሆነ አካል ጋር መደራደር የማይፈልጉትን አካል ይጠቅሳሉ ኤክስክሉድ የሚያደረጉት አካል አለ እነዛን አካል ይጠቅሱና ግን በመር ደረጃ ድርድር እንቀበላለን ይላሉ ይህም ያሳየው uh ውዥንብር እንዳለ ውስጣቸው ወይ በድርድር ጉዳይ ለሁለት ተሰንጥቋል ወይ ልንብ የምንችልበት እድል ነው የሰላም ካውንስሉ ግን አንድ የአማራ የታጣቂ ቡድን ድርጅት እንደሚመሰረት እና መግለጫም እንደሚሰጡን በጋራ ሆኖ ነገረኛል የሚል ነገር አንስቷል ከሰሞኑ ማህበራዊ ሚዲያ ላይ አንተም ሲዘዋወር አይተው ከሆነ በጎንደር አካባቢ የሚንቀሳቀሱ የፋኖ እዝ መሪዎች ከዘመነ ካሴ ጋር ተገናኝተው ፎቶ ለጥፎ በርካታ ፎቶ ፎቶግራፎች እየተሰራጩ ነበር እንግዲህ ከዚህ ቀደም በተለይ የፋኖ መሪዎች ምርጫ ላይ ትልቅ ውዝግብ የነበረው በጎጃም ና በጎንደር አካባቢ በሚንቀሳቀሱ ፋኖች መካከል ቅራኔዎች እንዳሉ የአካሄድ ልዩነቶች እንዳሉ በተለይም በጎንደር አካባቢ የሚንቀሳቀሱት ለእስክንደር ያጋደለ ልብ እንዳላቸው ሲነገር ነበር ይህ ሆኑ ግን ምናልባትም አንድ የፋኖ አደረጃጀት ካውንስሉ የሰላም ካውንስሉ እያለ እንዳለው አንድ የፋኖ አደረጃጀት እየመጣ ነው ወይ ብለን ልንደመድም የምንችለው ነው እስክንድር ነጋ የማይሆንባቸው ብዙ ምክንያቶች አሉ እን ሊደራደር የሚችለው በቀጣይ የሚለው ላይ ሰምተው ከሆነ እስክንድርን አዲስ አመት ከመግባቱ አካባቢ መስለኛ ከጋዜጠኛ ጄፍ ፒርስ ጋር አንድ አጫር ያለሽ ቆይታ አድርጎ ነበርና የብልጽግናው መንግስት ስለማላም ነው አልደራደርም የሚል ነገር ነው የተናገረው እንደውም እስክንድር ፖለቲካ ያውቃል ለድርድር ባለው ድርድርን ይፈልጓል የሚሉ አስቴቶች ነበሩ ስንሰማ የነበረው ይሁንና ግን እስክንድር በወቅቱ ምንድንነው ያለው የብልጽግናውን መንግስት ስለማላም ነው ከእሱ ጋር ልደራደር አልችልም የሚል ነገር ነው እያነሳው ይሁንና ግን አሁንም እንደዚህ እየተነገሩ ባሉበት ሰአትም እንግዲህ ከክልሉ መንግስት በኩል ስለ ሰላም ድምጾች በተለይ በአሚኮ በኩል አሁንም ሰላም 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 የሚል ነገሮች ይነሳሉ ይሁንና ግን የሚያነሷቸው ቅድሞ ሁኔታዎች አሉ የፋኖ ታጣቂዎች ክልሉን መጀመሪያ እኛ ንቆጣጠርና ና ነው ወደ ድርድር ምንገባው የሚል ነገር ይነሳሉ እና አይ ቲንክ ይሄ የሚያቀርቧቸው አንዳንድ ቀድሞ ሁኔታዎች ጠንከር ያሉ ከመሆናቸው ጋር ተያይዞ እንግዲህ የሰላም ካውንስሉ ብዙ ጥረቶችን ቢያደርግ ምናልባት በፋኖ ና በመንግስት መካከል ለማቀራር የሚያደርገው ጥረት ግን በተለይም በፋኖ ሀይሎች በሚያቀርቡት ቀድሞ ሁኔታ ምክንያት ሊደናቀፍ ይችላል የሚል ግምት ነው ያለኛ ማለት መልካም ላይ የነ ዘመነ ቡድን ወደ ድርድር ሊገባ ይችላል የሚለውን ነገር ስታነሳ ምናልባት እሱ ምንድን ነው ኮምፕሊት ጥፋትን ካደረገ ብቻ ነው እንጂ ከዚህ በፊት በነበረው እንዲም ከስኬንደር ስኬንደር ምን ነበር ስናገር ነበረው ቢቢሲ ፎኮሰን አፍሪካ ላይ ድርድር በፕሪንሲፕል ተቀባይነት እንዳለው ፋኖ መደራደር እንዳለበት ነገር ግን ፋኖ መጀመሪያ አንድ መሆን እንዳለበት እና ከዛ በኋላ አንድ የሆነው ፋኖ ድርድር መወሰን አለበት የሚል ነገር ነሳብ ነው እነዚህኛዎቹ ግን በምንም አይ ጉዳይ መንግስታዊ ስልጣን ካልተሰጣቸው በቀር ድርድር የሚባል ነገር እንደማይቀበሉ ነው ስናገሩ የነበሩ ነገር ማለት ክልሉን ቅድሚ ያንያዘው የሚለው ክልል ብቻ አይደለም ስልጣን አራት ኪሎ የሚያስረክቡን ከሆነ ብሎ ነው ቃል በቃል የተናገረው ዘመኔ ስለዚህ በድርድር ጉዳይ ላይ አሁን እነ ዘመኔ ሊደራደሩ ነው የምትለኝ ከሆነ ኮምፕሊት ሪስክስቲ ታጥፎ ነው ማለት ነው ይህ ነገር ውስጥ የሚገቡት ማለት ነው እንደዚህ አይነት ውስጥ ነው ሊገቡ የሚችሉ ምንድ ምን ቢሆን ነው የሚለውን ነገር እንግዲህ ቅድም ያስቀመጥነው ነገሮች ናቸው የሚሆኑት ነገር ማለት ነው ምናልባት አሁን አንዳንድ ሰዎች ምንድን ነው የሚያነሱት መንግስት መጠነ ሰፊ እርምጃ እየወሰደ ነው ያለው በአንድ በኩል ደግሞ ድርድሩ ካሄድ ይባላል እንዴት አብሮ ሄዲያል የሚለው ነገር የሚያነሳ ነገር አለ ይው አየ ሁለቱም የተሻለ ፖዚሽን ላይ በቆሙበት ሳ ባይዞ ይሄ ፋክት ነው ሁለቱ መካከል ብቻ ለ ማንም ቢሆን የማሸነፍ አዝማሚያ ወደሱ ካጋደለ ዞር በል ከዚህ የምን ድርድር ነው ነው ምለ አንጻራዊ ደግሞ ሆነ አጣቢቀኝ ውስጥ ደግሞ ሲገባ ደግሞ ማለት ነው ምን ችግር አለው ከጻይባታች አዲስ ነገር የለም መነጋገር እንችላለን ነው የምትሉ የነበሩት የቲፒልፍ ታሪክንም ስታያቸው ሰባሰባት የአራብ እንደዛ ችግር ሲፈጠር ይልዩናቸው መውጣት የማይችሉበት እንጠራጠር ቁቁ ነበር ስባለ ነበረው በደርገ በኩል ደግሞ ዞር በላ የምንድርድር ነው ብሎ በኋላ ደግሞ ስመጦ ሄድሱ ሌላ ቦታ ሄድናውራ ነው ያሏቸው አይደል ስለዚህ ሁሉም የየራሱ የቆምበት ቦታ ነው ወስኑ ለድርድሩ ማለት ስለዚህ በመንግስት በኩል ወደ ድርድሩ ሰብሮ እስከሚገቡ ቅድም ያነሳ አንዳንዱ አልቋጥን የሚችል ሀሳቦች አሉ ምናልባት ፈረንጆቹ አተማምኗቸው ከሆነ የድርድሩ ነገር ቁርጥ የሚሆን ከሆነ ሁሉም የተሻለውን ፖዚሽን ለመያዝ ነው አሁን የሚሯራጦችን እንግዲህ ድርድሯ እስክትጀመር በፊት ያለው ቦታ ነው የሚወስኑ ነገር ማለት እዛ ይመስለኛል መንግስትም ባለው በሌላ ቂሙ ወደ ዘመቻ አይገባበት ማለት ነው እሱ ነው ሌላኛው ነጥብ ድርድሩ ብካሄድ ምንድ ነው ውጤቱ የሚለውን ነገር ነው አየ ነው በአንድ መዋቅር ስር እስካልገባ ድረስ እስኬንደርም ተደራደረ ዘመኔም ተደራደረ ቅድም ባልኩ መንገደ በተለያዩ መንገድ የተደራጁ ፋኖችን ብደራደር እርግጥ ነው ችግሩን ያሳንሷል አንጻራዊ ሰላም መጥፋቱን ትንሽ ልቀንስ ይችላል ነገር ግን ነገሩን ፈጽሞ አድርጎ ማጥፋት አይችልም ለምን ያልተዳደረው ቡድን ስለሚቀጠል ያልተደራደረ ቡድን ይቀጥላል እንትሉ ማለት ነው የተደራደረም ደግሞ የበኛ ሀገር ነገር እንደሚታውቆ ተደራድረም ትጥቅ ካስፈታ በኋላ የሚደረጉ ነገሮች በአግባብ ስለማይሆኑ ብዙ ነገሮች ደግሞ ያው ከእንደዚህ አይነት ማኩረፍ ጋር ተያዙ ስለሆኑ የገባ መልሶ ደግሞ ወደ አልገባ ሄዶ ይገባል ማለት ነው ስለዚህ ዘላቂ የሆነ ነገሮች አይፈጠሩም ማለት ነገር ግን ግዛዊ የሆነ ኢፎይታ ያመጣል ለህዝቡ አንፃራዊ ሰላም ሊፈጥር ይችላል በፋኖች መካከልም ደግሞ ሸርሸርን ይፈጥራል የተወሰነ ቡድን ከተደራደረ በቃ እነንትና ከገቡ እኛም እንገባለን የሚል ነገር የተለመደ ነገር ነው ባይዞ ፋኖ ላይ ብቻ ሆኖ ሳይሆን ከዚህ የፊት የነበሩ ትግሎች ላይ የምታወቅ ነገር ናቸው የተወሰነ ቡድን ከርቶ ሲገባ በቃ የመናጋር ወይ በድርድር ሲገባ የነበረው ያኛው ትግል ውስጥ በፊት ወደነበረው ላይ አደል የሚቆሙ መውረዱ ማነሱ የማይቀር ጉዳይ ነው የሚፈጠሩ ነገር ማለት ስለዚህ በፋኖ በኩል እንደዚህ አይነት አደጋዎች ይመጡበታል ማለት ነው ለህዝቡ ደግሞ አንጻራዊ ሰላም ዘላቂም ባይሆን አንጻራዊ ፎይታ ይገኛል ማለት ነው ይሄን ነው የሚመስለኝ ውጤቱ እንጂ ዘላቂ የሆነ ነገር ችግሩን የሚቋጭ ነገር አይሆንም ችግሩን መቋጨት ከተፈለገ የግድ ወደ አንድ መምጣትና ሁሉም መሳሪያ አይነሳሆና መሳሪያው ቁጭ አድርጎ መነጋገር ደረጃ ላይ ስደረስ ነው ችግሩ ዘላቂ መንገድ ሊፈታ የሚችለ የሚል ሳቢያ ሊሆንም የሚችለው እንደዛ ነው ፋኖ አንድ መሆን እንግዲህ ለክልሉም ለአገሪቱም የሰላም ሁኔታ እንግዲህ የሚበጅ ነው በተለይ በኮንጎ ዲሞክራቲክ ኮንጎ አካባቢ ያለውን ግጭት ስንመለከት እንግዲህ ማማል ላይ እንደሚተኩስ የትኛው ታጣቂ የትኛው ታጣቂ ላይ እንደሚተኩስ የማይፈጠሩበት ሁኔታ የተፈጠረው ና ምናልባትም የፋኖ አደረጃጀት ወደ አንድ የማይመጣው ክልሉ ከሆነ እንግዲህ ክልሉ እንግዲህ ማማል ላይ እንደሚተኩስ የማይታወቅበት ነው የሚሆነው እንዳልከው ደግሞ ድርድሩ ከአንድ ቡድን ጋር ቢደረግም ሰላም ያመጣል ተብሎም የሚጠበቅ አይደለም የክልሉን ሁኔታ እዚህ ላይ እንቋጨውና እዛው ሻገር ወደ ትግራይ እናምራ የትግራይ የፖለቲካ ትኩሳት እንግዲህ እየተጋጋመ ይገኛል እንግዲህ ባለፉት ሶስት አስርት አመታት ትግራይ ያላየችውን የፖለቲካ ጉድና ትኩሳት እያስመለከተችን ትገኛለች እንግዲህ የሰሜናዊቷ ኮከ በምትባለው ትግራይ እንግዲህ በህወሀት የውስጥ ፖለቲካ እንግዲህ እየታመሰች ነው የምትገኘው በደብረጽዮን በኩል ሰሞኑ የተነሱ ጉዳዮች አሉ በተለይ ጀነራል ጻርቃን የከሰሱበት ጌታቸውን የከሰሱበት ጌታቸው በአደባባይ እየወጣ ውሸት እያወራ ነው ውሸት ማውራቱን የሚቀጥል ከሆነ እኔ እውነት ወደ ማውራት ገባሉ የሚልም ነገር ሲያነሱ እያደመጥ ናቸው ነው ጀነራል ጻድቃን ደግሞ ቂምቋጥሮብኛል ብናል እና ያንን ቂሙ ሊወጣብን እያሰበ ና እያሴረ ነው እንደውም ከዚህ በቀደም አንድ ውይይት ላይ ና ጉባኤ ላይ ኮ ጀነራል ጻድቃንን እናግልለው የሚል ውሳኔ ተላልፎ ነበር የሚል ነገር አንስተዋል እንደዚሁም ደግሞ ደብረ ጽዮን ከአገር ይውጣ እና የሚልም ነገር አንስቶ ነበር ጀነራል ጻድቃን ከዚህ ቀደም በጦርነቱ ጊዜ የሚልም ነገር አንስቷል እንግዲህ ሊበቀለን ነው የሚለው ነገር የሚነሳው እንግዲህ ከ1993 ከኢትዮ ኤርትራ ጦርነት በኋላ በህዋት ቤት በተከፈለው ህንፍሽፍሽ ምክንያት እንግዲህ ከተገለሉ ሰዎች መካከል ጀነራል ጻድቃን አንዱ መሆናቸውን ተንተርሰው ነው እና የጀነራል ጻድቃንን ጉዳይ እንዴት አየው ይቀርበባቸው ጥሩ እስቲ ዶክተር ደብረ ጽዮን ለምንድን ነው ነገሩን ከጀነራል ጻድቃን ጋር ማድረግ የፈለጉት አሁን ከምናገሩ ሰሞነኛ ከምናገሩ ነገር ወደ ግለሰቦች ነገሩን ወደ ግለሰቦች ወደ ማምጣት ነገር አለ ከግለሰቦች ደግሞ በደረጃ የተመደቡ ሰዎች አሉ በግንባር ቀደም የተቀመጠው ደግሞ ጀነራል ጻድቃን ናቸው ምንድን ያሉት ጀነራል ጻድቃን ጥፋት አጥፍቶ ነበረ ከድርጅቱም እንዲባረር ወስንን ነበረ ግን ያደረገው ነገር ድርጅቱን ጥፋቱን እንዲሽርለት አድርገ ነው እንዲያስቀጠለው ምን ነገር ነው ያነሱት በተለይ ካረገው ነገር አንጻር ቤቱ አሁን እንግዲህ እሱን ነው ማውራት ያለባቸው አሁን አየ ምንድነ ዘኢቭ ሌዝን ዘትትሄል ያሉ ፈረንጆቹ አሁን ሲመጣ አሁን እንግዲህ ሴጣን ነገራቸውን እየፈለፈሉ ያሉ ይመስለኛል ምንድነው ያጠፉት ያልጻድቃል እንግዲህ በጦሮቱ ሰዓት ነው ወይ ጦር አስፈጅቶ ነው ወይ ወይስ ምንድን ያደረጉት እሱ መናገር አለባቸው እንግዲህ በጀነራል ጻድቃን በኩልም ደግሞ እንደዚህ በጦርነቱ ጓራ ተያዘ ነገር የተፈጠረ አጥያት ካለ እሳቸውም እናገራሉ ማለት ነው አሁን ቀስ ብሎ ምንድን ነው የሚመጣው መሰለ ልክ የአውዜን ታሪክን በተለያዩ ሰዎች ሲናገሩ ሰምተናል በዛ አካባቢ ያለ ማህበረሰብ ለትግሉ ለፔልፍ ትግል ቀና ልብ አላሳየም ልጆቹ እያዋጣ አደለም በሚል ነገር በቶንኮል ሆን ተብሎ እዛ አካባቢ በንት እንዲመታ ተደርጎ ከዛ ወደ ትግሉ እንዲቀላቀል ሆነ ብሎ አንድ ጊዜ አቶ ልጅ ጭረታ ስናገሩ ሰምቻለሁ አሁን እንግዲህ ብዙ ነገር አርጓል እነዚህ ሰዎች አሁን ቀስ ብሎ በዚህ ከፌዴራል መንግስት ጋር በነበረው ጦርነት ብዙ ነገር አድርጓል እሱ ነው አሁን ቀስ ብሎ የገላለጡ የተገላለጡ ያሉት ነገር ማለት ጀራል ጻድቃን ጥፋት አጥፍቷል አሉ ጥፋቱን ግን የምሽርለት የህይወት መስዋዕትነት ስለከፈለ ሽታዊነት አላሉ ግን እሱ ጥፋት ምንድን ነው የሚለውን ነገር የትግራይ ህዝብ ማወቅ አለበት ባይዘዊ ጉዳዩ የትግራይ ህዝብ ብቻ አይደለም አንዳንድ ሰዎች ምን አገባችሁ ለምን ታወራላችሁ ለምን አናወራ የትግራይ ጉዳይ የኢትዮጵያ ጉዳይ ነው መስማት አለበት ስለዚህ ቀሪ ኢትዮጵያ ህዝብ ማወቅ መቻል አለበት ማለት ነው ከዛ ውጭ ጀራል ደብረጾን አቶ ዶክተር ደብረጾን ምንድን ነው ያሉት የጀኔራል ጻድቃን ቃል ልበቀለን ይፈልጋል ሊበቀለኝ ነው ያሉት ከዛ እንዳሁም የትግራይ ህዝብን ከሚበቀል እኔ ቢበቀለኝ ይሻለኛል የሚል ነገር በማነሱ እንግዲህ አሁን ወደ ዋላ ትንሽ መለስ ስንበል ና ለምንድን ነው ዶክተር ደብረ ነገር የምናገሩት ምናልባት እንግዲህ ኩርፊያውን መጣ 1993 ነው 1993 እኮ ጀነራል ጻድቃን ከነበሩት የታማጆር ሹምነታቸው በመለስ ሲባረሩ እንደ አንድ ተራ ሰው ማለት ተደርጎ ማለት ነው እዛ ለቲፒልፍ ትግል ስንተስተዋጽኦ የነበራቸው እዚህም ከመጡ በኋላ ስንተስተዋጽኦ ያደረጉ ሰው እንደ ተራ ነገር ሲባረሩ ምን ዶክተር ደብረ ጽዮን አባራሪ መደብ ውስጥ ነበሩ ወይ ራሳቸው እኮ ተባሮ እኮ ቀበሌ አስተዳደር ሆኗል እኮ ወረዳ አስተዳደር ሆኗል እኮ ለምንድ ነው ቀጥታ ጫወታውን ወይስ ብዙ ዝርዝር የሚያቅ ሰው የለን በሚል ነገር ነው ይህ ነገር ወደዚህ የሚያመጡት የሚል ነገር ነው አንደኛ ደረጃ ወይስ እሳቸው ራሳቸው ጀራል ጻድ ላይ የሆነ ነገሮችን አድርጎ እንዲባረር ካደረጉ በኋላ ራሳቸውም ሳይቀርላቸው ቀርቶ ተባረሩ ወይ የሚለውን ነገር አናውቆም ማለት ነው አንድ ግን እርግጠኛ መሆን የምንችለው ጀራል ጻድቃን ከስልጣን ተባሯል ስልጣን ብቻ አይደለም የተባረሩት የተሳቸው ቅርብ ዘመድ የሆኑ ሰዎች ሁሉ ኢኮኖሚካሊም እንዲጎዱ ተደርጓል እንግዲህ በወቅቱ ነገር ነበረ የነዚህ ስታር ቢዝነስ ግሩፖች ጋራ የጋብቻ ዝምድና እንዳላቸው ፐርፐስሊ ተብሎ ይሄ በቀል ዱላው እነዛ ላይም እንዳረፈ ይነገር ነበረ ባለፉት 14 ዓመት ከስልጣን ከተባረሩ በኋላ እንደ አንድ ተራ ቢሮ ውስጥ ተቀጥሮ ንስጥቢሆንንትን ውስጥ ቢሆን የሚሰሩት ነበረ ነገር ግን እነዛኛዎቹ ከሰማይ በታች ያለውን ደስታ ስደሰቱ ነጀራል ጻድቃን በዛ ልክ አልነበሩም ሌላኛው ቡድን አሁን ጉዳዩ ለምንድን ነው ከጀራል ጻድቃን ጋር አያያዙ ሲባል አየ በዛኛው ወደር ያሉት አቶ ጌታቸውን ብትወስዶ ሌሎቹን ብትወስዶ በደንብ ውሃትን የሚያውቁ አይደለም ውሃት የሚተዋወቁ ከጫካ ጀምሮ ና የውሃትን አካሄድን መንጥሮ የሚያቅ በዛኛው ቡድን ከተሰለፈ ውስጥ አንዱ ጀራል ጻድቃን ነው ለዚህ ሲባል ጀነራል ጻድቃን ከዛ አካባቢ ካልጠፋ በቀር ጀኔራል ጻድቃን በተለያየ መንገድ ከጫዋታ ውጭ ካላደረግ ነው በስተቀር በቀላሉ እነዛን ፕሮቴክት ያደርጋቸኋል የሚል ነገር ነው ሁለተኛ ጀነራል ጻድቃን የሚፈሩበት ምክንያታቸው ምንድነው የትግራይ ሰራዊት የሚባለው ቀደም ተመሪዎቻቸው የነበሩ የመሯቸው ብዙ ልጆች አሉ ከታች ያለ ያሉ ሰዎች እነዚህን ይዞ ዚናል ጻድቃን ሶስተኛ አማራጭ ሆኖ ሊፈጠር ይችላል የሚል ስጋት አላቸው አሁን ለዛ ነው እየደረቡ እየደረቡ አቶ ገታቸው ጋራ እየደረቡ እየደረቡ እየመቷቸው አሉ ምንድን ነው አሉ እኔ ገለልተኛ ነኝ እኔ ፓርቲም አልወክልም እኔ የተቀየምኩን ሰው የለኝም ችግር የለብኝም አሉ ነገር ግን የተመረጥኩበት በአለም አቀፍ ተቋማት ውስጥ ማለት እነዚህ ምናምን ምናምን ርከመንዳ አድርጎኝ ነው አይን ነገር ነው ያመጡት አያውን ጨውቶን ትንሽ ክፍስ ያደረጉባቸው ማለት ነው እናንተ እዛ በፓርቲ ተሻኩት እዛ በነበረን ነገራችሁ ተሻኩቱ እኔ እዛ ውስጡ የለውበትም የመጣሁትም በሌላ መንገድ ነው እዚህ ያለ ሽኩቻ ምን ሊነካኝ አይችልም የሚል ሀሳብ ነው እየሰነዘሩት ያለ ምን ማለት ነው ይህ ነገር ማለት ነው በጀርባ እንግዲህ ያኔ ዋቶች ስራ ስራ ሶስት ሸነፉ ተጠያቂ ያደረጉ ሲያይ ነው እንድንሸነፍ ያደረገን ነው የሚሉት ሲያይ በተሻለ መጠን ይሄ ሊያደረገ ይመስላል ለአንዳንዶቹ ኳሳ ሊሆን የሚችል ነገሮችን ሲያደርግም አይተናል ትላልቅ ተቋማት ውስጥ እንዲሰሩ ሲደረጉ ማለት ነው ኢንክሉዲንግ አቶ ስዬ ዩኤን ውስጥ ገብቶ እንዲሰራ ተደርጓል ጻድቃንም ቢሆን በአንጻራዊ በሀገሪቷ ትልቅ ውጭ ድርጅቶች ተወሰኑ የነበሩት ስለዚህ እነዚህ ሰዎች መልሶ ያመጣው የአይ ሊሆን ይችላል እና አሁን ለምሳሌ የትላልቅ ተቋሞቶች ናቸው ያማ እንትን ያሉኝ እርከመ እንዲያደረጉኝ እና በዚህ ደረጃ ማንም አይገፋኝም ማይን ነገር የሚል ሀሳብ ለምንድኑ ማለት የፈለጉት እሳቸው ብሎ ነገርም ማየት በጣም መስረታ ጠቃሚ ይመስለኛል ማለት ነው የሆነ ነው ዶክተር ደብረ ጽዮን ቀጥታ ከጅራል ጻድቃን ጋር ጫወታው ማድረግ የሚፈልጉበት ጅራል ጻድቃንን ከዛ አካባቢ ከመታን ጅራል ጻድቃንን እንዲሁም አንዳንድ መረጃዎች የሰማሁት ምንድን ነው ባንዳ አንብለው እንቅስቀሳ ሁሉ እንጀምርበታለን የሚል ነገርም አምጥተዋል እንግዲህ በትግራይ ውስጥ የተለመደ ነገር ነው ነገር አንዱ አንዱን አንደኛ ቡድን የሸናፊ ሲሆን የተሸናፊውን በአንዳ ነው የሚባለው ሁሌ ማለት ነው እና ስዬ እኮ እስከ ቅርብ ጊዜ ድረስ የፌዴራል ጦርነቱ እስከሚነሳ ድረስ በአንዳ እኮ ነው የሚባሉት እኮ እና አቶ ገብሩ እኩ በአንዳ ኮ ነበር ሚበሩ እነሱ በአንዳዎች ነው አሸናፊዎቹ እነዚህኛዎቹ ሌላ ሀሳብ ያለውን በአንዳ የሚለው ነገር እንፈርጃል አሁንም እና ጀራል ጻድቃንም በአንዳ የሚለውን እንቅስቀሳ ሁሉ በዚህ በህዋታዊ መዋቅር ሊያስጀምሩባቸው እንደሆነ ሁሉ መረጃዎች እየወጡ ነው ያሉት ማለት ነው አሁን እንግዲህ በተለይ በትግራይ ጉዳይ ሲነገር እንግዲህ አንተም አንድ ጠቀስ አርግ ያለፍከዋለ ለምንድነው ስለ ትግራይ ጉዳይ አያገባቸውም እዛውኛ እንጨርሳለን የሚሉ የፒፒልፌ ፕሮፓጋንዳ ልሳናቶች ወይም ደግሞ ትግራይን መሰረት አድርገው የሚቋቋሙ ሚዲያዎችም እንደዛ ሲሉ እንሰማለን ይሁና ግን አንደኛ አንተም እንደጠቀስ ትግራይ የኢትዮጵያ አካል መሆኗ ብቻ ሳይሆን በትግራይ ያለው ሽኩቻም ቀጠናዊም መልክ ሊዝ የሚችልበት እድል ሰፊ ስለሆነ ነው እንግዲህ አንዱ ይሄ የሽኩቻ ምክንያት እንግዲህ ከዚህ ቀደም ጀነራል ታደሰ ወረደም እንዳነሱት እንግዲህ ከተጠያቂነት ለማምለጥ ነው የሚል ነገር አንስቷል በተለይ አሁን በክልሉ ህግ የህግ ወጥ ብረትና ማዕድናት ዝውውር በስፋት እንዳለ ይነገራል ከዚሁ ጋር ተያይዞ ደግሞ ይሄ ወርቅና ይሄ ማዕድንና ብረት ደግሞ መዳረሻው ዩኤ እንደሆነ ይታመናል ዩኤ ደግሞ በአፍሪካ በማዕድንና በብረት ህገወጥ ንግዶች ላይ በስፋት ተሰማርታለች የሚሉ ዘገባዎች እንግዲህ በስፋት ይሰራጫሉ ከዚያ ጋር ተያይዞ እንግዲህ ቀጠናዊ መልክ ያለው ጉዳይ ነው እና የትግራይ ክልል ላይ እየተከሰተ ያለው ፖለቲካዊ ግለት ትግራይን ብቻ የሚነካ ሳይሆን ከኢትዮጵያ ሻገር ብሎም ቀጠናውን ሊያምስ የሚችል ሁነትም ስለሆነ ነው የወደ ደብረ ጽዮን ጉዳይ ልመለስና ና በደብረ ጽዮን አንታ ያነሰዋል 93 ላይ የጉዳዩ ዋና ተጠቂ አይደሉም እና ለምንድነው ጨዋታውን ከጻድቃን ጋር ለማድረግ ፈለጉት የፈለጉት የሚለው ነገር ወሳኝነት ያለው ይመስለኛል ያው እርስ በርስ ያው እዛው ይተዋወቃሉ እንግዲህ ጀነራል ጻድቃን ውስጥ ላይ እያደረጉት ያለው አንዳች የሆነ እንቅስቃሴ አለ ማለት ነው ምናልባትም ህዋትን ያራደ ያንቀጠቀጠ አንድ እንቅስቃሴ በጀነራል ጻድቃን እየተደረገ ነው ወይ በህቡ ልንል እንችላለን ወይም ደግሞ አንተም እንዳነሳው ቲዲኤፍ የሚባለው የጸጥታ መዋቅሩ እንግዲህ በጦርነቱ ጊዜ እንግዲህ ስማቸው ጎልቶ ከሚነሱ መካከል ናቸው ጻድቃን በተለይም ደግሞ የሞቀ ቤታቸውን ጥለው ጫካ ገብተዋል በሚልም እንግዲህ በብዙዎች በዛ ባሉ ታጣቂዎችም ወታደሮችም የሚሞካሹ ናቸው እንግዲህ ከዚህ ጋር ተያይዞ የራሳቸውን ደጋፊ የታጣቂ ቡድን ሊያሰልፉብን ይችላሉ በእኛም ላይ ሊያነሳሱ ይችላሉ ከሚል ፈራቻ ይመስለኛል እንግዲህ ደብረ ጽዮን የጉዳዩ ተጠቂ ሳይሆኑ ጀነራል ጻድቃን ላይ አነጣጥረው ለመተኮስ እየሞከሩ የሚገኙት ይሁና ግን ጻድቃን የሰጧቸው ምላሾች አሉ አንተም እንዳልከው እንግዲህ ጨዋታውን ከፍ ለማድረግ የሞከረ ይመስላል ይሁንና ግን በህዋት ቤት ያለው በተለይ በነ ደብረ ጽዮን ቡድን በኩል አሁን አሁን እየተነገሩ ያሉ ነገሮች የመጣው ይምጣ አይነት ነገር ይመስላል በተለይ ደብረ እኔ ትልቅ ሰው ነኝ ብዬ እንጂ ኮ ብዙ የምናገረውን ነገር አለ የሚሉ አስቴቶችን ሲናገሩ ስትሰማ ትደነግጣለ እና አንዳንድ ከፖለቲካዊ የማይመስሉ የግል ጉዳዮችም ያሉባቸውን ጉዳዮች እያነሱ ነው የሚገኙት ና በትግራይ ሰሞነኛ ና በአማራ ክልል ሰሞነኛ ሁኔታዎች እንግዲህአንድ ጥ ብዛ ጋር ሊጨምረ ሱ ነገር ዝም ብሎ አሁን አንድ አንዳንድ ሰዎች ምን ሆነ ነው እነዚህ ሰዎች ግል ነገር የሚያወሩት አሉ ወሬ ምናምን ይመስላል ግን እንደ ፐርፐስ ሊ ነው የሚወራ ነገር ለምንድን ነው መሰለ ይሄ ዋታዊ መዋቅር የሚባሉ ለሰባት ዓመት የተደራጀ መዋቅር እንደዚህ አይነቱ መረጃዎችን ጣል ስታደረግለት ማለት ነው በደንብ አርጎ አብላልቶ የሆነ አንድ አንድ ትልቅዬ ለካምፔን ማስኬጃ ይጠቀሙበታል ለዛ ነው ዝም ብሎ አይደለም ዶክተር ደብረ ጽዮን አሁን እያመጡ ጣል የሚያደረጉት ጌታቸውን ቢማትል አፍን ከሆነ እናገርልሃለሁ ይሄኛውንም እንደዚህ ምናን የሚባለው ነገር ለምን ይሄ መዋቅሩ በእንደዚህ አይ ነገር ላይ የተገነባ ስለሆነ በቀላሉ ከጨዋታ ውጭ የማረጊያ ስትራቴጂ ስለሆነ ነው ሱ እንዳንድም ፖለቲካዊም ይዘት ያለው ነው ግላዊ ነገሮች ብቻ ግን አይደሉም እንግዲህ የበዓል ማግስት የአይን ዳፍጣኝ ኢንሳይት ዝግጅታችን በአማራ ና በትግራይ ክልል ነባራዊ ና ወቅት ሁኔታዎች ላይ ያተኩሯል የዛሬውን እዚህ ላይ እንቋጫማል መልካም የአንድ ዳፍታ ቤተሰቦች የዛሬው የአንድ ዳፍታ ኢንሳይት ዝግጅታችን ይህን ይመስል ነበር መልካም ይመስቀልባል